ስኬት ለተለያዩ ሰዎች የተለያየ ትርጓሜ አለው። ለጥቂቶች ስኬት ማለት በርካታ ገንዘብ ማጠራቀም ማለት ነው። ለአንዳንዶች ስኬት ማለት የሥራ እድገት ማግኘት ማለት ነው። ለስፖርተኞች ስኬት ማለት ዋንጫ ማንሳት ማለት ነው። ለአንዳንዶች ደግሞ ስኬት ማለት ጤነኛ መሆን፣ ደስተኛ መሆን ማለት ነው። እንግዲህ ስኬት የተለያየ ትርጓሜ በተለያዩ ሰዎች ቢሰጠውም ሁሉንም ስኬታማ ሰዎች የሚያመሳስሏቸው ባህሪያት አሏቸው። እኔ በዚህ ቪዲዮ 10ን አቀርብላችኋለሁ። ይህንን ቪዲዮ የማቀርብላችሁ ስሜ አብርሃም ይባላል። ትምህርቱን እንድትከታተሉ ጋብዛለሁ። ባህሪ ቁጥር 1 ስኬታማ የሆኑ ሰዎች ግብ አላቸው። የህይወት ግብ የሌለው ስኬታማ ሰው ብትፈልጉ አታገኙም። የምትፈልጉትን ለማግኘት ግብ ሊኖራችሁ ይገባል። የምትፈልጉትን ለማግኘት ግብ ከሌላችሁ የምትፈልጉትን ማግኘት አትችሉም። የምትሄዱበትን ሳታውቁ ዝም ብላችሁ ከቤታችሁ ብትወጡና ብትጓዙ ያልፈለጋችሁት ቦታ ትደርሳላችሁ። ልክ እንደዚህ ግብ ሳይኖራችሁ ብትኖሩ መጨረሻ ያልፈለጋችሁት ቦታ ትደርሳላችሁ። ስኬትን የሚፈልግ ማንኛውም ሰው ግቡን ማስቀመጥ መጀመሪያ ቅድሚያ ሊሰጠው የሚገባ ተግባር መሆን አለበት። የምትፈልጉትን ነገር በትክክል ግባችሁ ላይ አስቀምጡት። ከዚያ ግባችሁ ጋር ሊያደርሷችሁ የሚችሉ ዝርዝር እቅዶችን አውጡ። መድረስ የምትፈልጉት ጋር ለመድረስ ለምን እንደፈለጋችሁ ወቁት። አንዳንድ ጊዜ ነገሮች ባላሰባችሁት መንገድ ሲሄዱ፣ አቅጣጫቸውን ሲስቱ ግብ ካላችሁ ዝም ብላችሁ ለመቀጠል ትችላላችሁ። ግባችሁ ዓላማና ጥንካሬ ይሆናችኋል። ባህሪ ቁጥር 2 ስኬታማ ሰዎች ለራሳቸው ሕይወት ራሳቸው ኃላፊነቱን ይወስዳሉ። ስኬታማ ሰዎች ሌላው ቁልፍ ባህሪያቸው ለራሳቸው ሕይወት ሙሉ ለሙሉ ኃላፊነት ራሳቸው መውሰድ መቻላቸው ነው። በሕይወታቸው ለሚገጥማቸው ውድቀትና ስኬት ራሳቸው ኃላፊነቱን ይወስዳሉ። እንደ ብዙ ሰዎች ሰበበኞች አይደሉም። አንድ ነገር ሞክረው ካልሆነ ሌሎችን ጥፋተኛ አያደርጉም። እንደውም ከውድቀታቸው መማር ያለባቸውን ነገር ሁሉ ይማራሉ። ስኬታማ ያልሆነውን አንዱን አቅጣጫ ካወቁ በኋላ ጊዜ ሳያጠፉ ወደ ሌላው በፍጥነት ይራመዳሉ። አሁን ያላችሁን ኃይል በአሁኑ ሰዓት ላይና ወደፊት ልታከናውኑት የሚገባችሁ ነገር ላይ ስታውሉት ያኔ ተጠቃሚ ትሆናላችሁ። ይህንን ነገር እንዴት ላስኪደው? ይህንንስ እንዴት ልስራው? ይሄ እንዴት ልወጣው? በሚሉ አስተሳሰቦች አእምሯችሁን ልትሞሉ ይገባል። ምንድነው ከዚህ የተማርኩት ብላችሁ ጠይቁ። ትላንት ባጋጠማችሁ ፈተናዎች ላይ አታተኩሩ። ምክንያቱም ማንኛውም ሰው ፈተናዎች ይገጥሙታል። ሰዎች ሌሎችን ጥፋተኛ ማድረግ ላይ ጊዜያቸውን ሊያጠፉ ይችላሉ። እናንተ ግን ምን ማድረግ እንደሚበጃችሁ የምትወስኑት እናንተ ብቻ ናችሁ። ባህሪ ቁጥር 3 ስኬታማ ሰዎች ጠንቃቆች ናቸው። ጥንቃቄ የስኬታማ ሰዎች ሌላው አይነተኛ ባህሪያቸው ነው። በነገራችን ላይ ጥንቃቄ የሚዳብርና የሚያድግ ነገር እንደሆነ ልብ ልንል ይገባል። ስኬታማ ሰዎች ጊዜያቸውን አላግባብ አያጠፉም። ብቻቸውን ከቤታቸው ሆነው ቢሰሩም እንኳ በማኅበራዊ ሚዲያዎች ውስጥ ገብተው ጊዜያቸውን ለማጥፋት አይሞክሩም። ብቻችሁን ስትሆኑ እናንተ ምን ታደርጋላችሁ? ፌስቡክ ከፍታችሁ ለወደፊት ሕይወታችሁ በማይጠቅም ነገር ላይ ጊዜያችሁን ታጠፋላችሁ ወይስ በጥንቃቄ ግባችሁ ላይ ታተኩራላችሁ? ባህሪ ቁጥር 4 ስኬታማ ሰዎች ራሳቸውን በየጊዜው ያሳድጋሉ። ስኬታማ የሆኑ ሰዎች ራሳቸው ላይ ይሰራሉ። ራሳችሁን ማሳደግና ማስተማር
በሕይወታችሁ እርካታ የሌላችሁ መሆኑን ማሳያ ሳይሆን የተፈጥሮ ሕግ ነው። መኖር ካለ ማደግም አብሮ መኖር አለበት። አምሯችሁን ለማሳደግና አዳዲስ ነገሮችን ለመማር ውስጣችሁ የተከፈተ ሊሆን ይገባዋል። ትምህርት ቤት በመሄድ መጽሐፍ በማንበብ ኢንተርኔትን በመጠቀም ዘወትር ራሳችሁን ልታሳድጉ ይገባል። ብዙ ነገሮችን ስታውቁ ተመሳሳይ በሆነ መልኩ ብዙ ተከፋይ ትሆናላችሁ። ባህሪ ቁጥር 5 ስኬታማ የሆኑ ሰዎች በጣም ያነባሉ። በጣም ስኬታማ የሆኑ ሰዎች በጣም ማንበብ አንዱ መለያ ባህሪያቸው ነው። በርካቶች በአሁን ሰዓት ለሁለት ደቂቃ ህል ተሰብስበው መቀመጥ እንኳን አይችሉም። ስልካቸውን ያነሳሉ፣ ፌስቡክ ይከፍታሉ፣ የሚደብር ሙድ ውስጥ መሆናቸውን ጽፈው ለፌስቡክ ጓደኞቻቸው ፖስት ያደርጋሉ። ነገር ግን ስኬታማ ሰዎች ተሰብስበው ለረጅም ጊዜ ለብቻቸው በመሆናቸው ደስተኞች ይሆናሉ። የማንበብና የማሰቢያ ጊዜን ይፈጥራሉ። አምሯቸውንና የወደፊት ሕይወታቸውን ይገነባሉ። መጽሐፍ ማንበብ የማትወዱ ከሆነ ትምህርቶችን ከፍታችሁ አዳምጡ። ትረካዎችን ተከታተሉ። መኪና ስትነዱ፣ ስፖርት ስትሰሩ፣ ሻወር ስትወስዱ ሁሉ መማር ትችላላችሁ። የሚባክን ምንም አይነት ጊዜ ሊኖራችሁ አይገባም። ባህሪ ቁጥር 6 ስኬታማ ሰዎች ጊዜያቸውን በአግባቡ ይጠቀማሉ። ጊዜን በአግባቡ መጠቀም ለስኬት አይነተኛ ሚናን ይጫወታል። ስኬታማ ያልሆኑ ሰዎች በቀላሉ ይሰለቻሉ፣ ይጨነቃሉ። ስኬታማ የሆኑ ሰዎች ቅድሚያ ሊሰጡት የሚገባውን ነገር ቅድሚያ እየሰጡ ጊዜያቸውን በመጠቀም ወደፊት ጉዟቸውን ይቀጥላሉ። ስኬታማ የሆኑ ሰዎች ቀድመው ያቅዳሉ። የቀኑን፣ የሳምንቱን፣ የወሩን ተግባር ሁሉ ቀድመው ያቅዱታል። ግባቸው ላይ ለመድረስ ማጠናቀቅ የሚገባቸውን ሥራ በፍጥነት አጠናቀው አሳክተው ወደ ሌላው በቶሎ ያልፋሉ። ባህሪ ቁጥር 7 ስኬታማ ሰዎች ደፋሮች ናቸው። ችግሮችን ተቋቁማችሁ የሆነ ነገር ደፍራችሁ አሁን ካልጀመራችሁ ልታሸንፉ አትችሉም። ማሸነፍ የሚመጣው ከመድፈር ነው። በሎተሪ አሸናፊ መሆን የሚመጣው ሎተሪን ከመቁረጥ እንደሆነ ልትዘነጉ አይገባም። ስኬታማ የሆኑ ሰዎች ከፊት ለፊታቸው አደጋ እንደተጋረጠ እያወቁ ይሄዱበታል። ብዙ ሰዎች ወድቅ ይሆን የሚል ፍርሃት ስላለባቸው ደፍረው የሆነ ነገርን አያደርጉም። ነገር ግን ስኬታማ የሆኑ ሰዎች አንድ ነገር ሳያደርጉት ካመለጣቸው መጸጸትን አይፈልጉም። ባህሪ ቁጥር 8 ስኬታማ ሰዎች ምንም አይነት ነገር ቢገጥማቸው ዝም ብለው ወደፊት የሚቀጥሉ ናቸው። ሁላችንም እንቅፋት ይገጥመናል። ማንኛውም ምኞቱን መኖር የሚፈልግ ሰው ሁሉ እንቅፋት ይገጥሙታል። ያላችሁን ነገር ሁሉ ልታጡ ትችላላችሁ። ብዙዎች እንደዚህ ያለ ነገር ሲገጥማቸው ያቆማሉ። ስኬታማ ሰዎች በፍጹም አያቆሙም፣ ዝም ብለው ይቀጥላሉ። የስኬት ታሪካቸው በእያንዳንዷ ደቂቃ ሳይቀር እንደሚጻፍ ያውቃሉ። ባህሪ ቁጥር 9 ስኬታማ ሰዎች የማሸነፊያ ጎዳናን ይፈልጋሉ። ስኬታማ ሰዎች መንገድን ይፈልጋሉ። መንገድን ፈልገው በሕይወታቸው ይቀጥላሉ። በሕይወታቸው ለገባው መሰናክል ሁሉ መውጫ ያዘጋጁለታል። የሚያስፈልገውን ሁሉ አድርገው መንገድን ይፈጥሩለታል። የሚፈጀውን ጊዜ ይፍጅ፣ የሚያስፈልገውን ሁሉ ጉልበት ላውጣ፣ መክፈል የሚገባኝን ሁሉ ከፍዬ የማሸነፊያ መንገድን ፈጥሬ አሸንፋለሁ የሚል ጉልህ አስተሳሰብ አላቸው። ባህሪ ቁጥር 10 ስኬታማ ሰዎች የሚወዱትን ሥራ ይሰራሉ። የምትወዱትን ነገር እየሰራችሁ ካልሆነ ስኬት ወደ እናንተ ገና እንዳልመጣ ልብ ልትሉ ይገባል።
አብዛኛውን ጊዜያችሁን የምትታጠፉት አብዛኛውን የህይወታችሁን ክፍል የምትኖሩት የምትጠሉትን ነገር ያደረጋችሁ ከሆነ ስኬታማ ህይወት የላችሁም ማለት ነው። እንደውም በተገላቢጦሽ ራሳችሁን ያስጨነቃችሁና እየቀጣችሁ ነው። ወደምትፈልጉት ነገር ለመሄድ የማትወዱትን ነገር እየሰራችሁ ከሆነ በጣም ጥሩ ነው፣ እሱ ቀጥሉበት። ነገር ግን ከግባችሁ ላይ ትኩረት ማጣት አይኖርባችሁም። በእያንዳንዱ ቀን የምትወዱትን ነገር አድርጉ። የዛን ጊዜ ሥራ የደስታ ምንጫችሁ እንጂ የምታዝኑበት አይሆንም። የምትወዱትን ሥራ ስሩ። ስኬታማ ሕይወት ኑሩ። ስኬታማ ሁኑ። ይህ የኤኬ ቲዩብ መልእክት ነው። እንግዳ የሆናችሁ ሰብስክራይብ በማድረግ የእኛን ቪዲዮ መከታተል ትችላላችሁ። በሌላ ቪዲዮ እስከማገኛችሁ አብሬያችሁ የቆየሁት አብርሃም ነበርኩ። በያላችሁበት ሰላም ሁኑ። ቻው።